በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመዘምራን አለቃ የቆሬ ልጆች ትምህርት። አቤቱ በጆሮአችን ሰማን። አባቶቻችን በዘመናቸው በቀድሞ ዘመን የሰራኸውን ስራ ነገሩን። እጅ ጠላትን አጠፋች፣ እነሱንም ተከልህ። አሕዛብ አሰቃየሃቸው፣ አሳደድሃቸውም። በጦራቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝ ክንድ የፊትህም ብርሃን ነው እንጂ ይቅር በልሃቸዋልና። አምላኬና ንጉሴ አንተ ነህ። ለያዕቆብ መድኃኒትን ያዘዝህ፣ በአንተ ጠላቶቻችንን ሁሉ እንዋጋቸዋለን። በስምህም በላያችን ያቆሙትን እናዋርዳቸዋለን። በቀስቴ የምታመን አይደለሁም፣ ጦሬም አያድነኝም። አንተ ግን ከከበቡን አዳንህን። የሚጠሉንን ሁሉ አሳፈርሃቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። አሁን ግን ጠላህን፣ አሳፈርኸንም። አምላካችን ከሰራዊታችን ጋር አትወጣም። በጠላቶቻችን ዘንድ ወደ ኋላ መለሰህን። በጠላቶቻችን ተነጣጠቁን፣ እንደ በጎች ሊበሉን ሰጠህን። ወደ አሕዛብን በተንኸን፣ ሕዝብህን ያለ ዋጋ ሰጠህ። ለእልልታችንም ብዛት የለውም። ለጎረቤቶቻችን ስድብ አደረገህን። ለአሕዛብ ተረት፣ ለአሕዛብም የራስ መነቃነቂያ አደረገህን። እፍረትን ሁልጊዜ በፊቴ ነው፣ እፍረት ፊቴን ሸፈነኝ። የሚሳደብና የሚላገድ በቃል የተነሳ ከሚከበብም ጠላት ፊት የተነሳ ነው። ይህ ሁሉ በእኛ ላይ ደረሰ። አልረሳንህም፣ ኪዳንህንም አላፈረስንም። ልባችንም ወደ ኋላ አልተመለሰም፣ ፍለጋችንም ከመንገድህ ፈቀቅ አላለም። በክፉ ስፍራ አዋርደኸናልና፣ የሞትም ጥላ ሰውሮናልና። የአምላካችንን ስም ረስተን ቢሆንስ፣ እጃችንንስ ወደ ሌላ አምላክ አንስተንስ ቢሆን፣ እግዚአብሔር ይህንን በተመራመረው ነበር። እርሱ ልባችን የሰወረውን ያውቃልና፣ ስለ እርሱ ሁልጊዜ ይገድሉናልና። እንደሚታረድ በጎች ሆነናል። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትርም አትጣለን። ለምንስ ፊትህን ከኛ ትመልሳለህ? መከራችንና ችግራችንስ ለምን ትረሳለህ? ነፍሳችን በመሬት ላይ ተጎሳቁላለችና፣ ሆዳችንም ወደ ምድር ተጣብቃለችና። አቤቱ ተነስ፣ ርዳን፣ ስለ ስምህ ተቤዥን። ስለ ቃሉ የቃሉ ንጉሥ ቅዱስ እግዚአብሔር የተመሰገነ ይሁን። ለመዘምራን አለቃ በመለከቶች ቆሬ ልጆች ትምህርት። የፍቅር መዝሙር። ልቤ መልካም ነገርን ተናገረ፣ እኔም ስራዬን ለንጉሥ እናገራለሁ። አንደበቴ እንደ ፈጣን ጸሐፊ ብዕር ነው። በዙሪያችን ላሉ መሳለቂያ መዘባበቻ አደረገህን። ውበቱ ከሰው ልጆች ይልቅ ያምራል፣ ሞገስ ከከንፈሮቹ ፈሰሰ። ስለዚህ እግዚአብሔርን ለዘላለም ባርክህ። ኃያል ሆይ በደም ግባት በውበት ሰይፍን በወገብህ ታጠቅ። ስለ ቅንነት፣ ስለ የዋህነት፣ ስለ ጽድቅህም አቅና ተከናወን። ንጉሥም ቀኝህን በክብር ይመርሃል። ኃያል ሆይ ፍላጻዎች የተሳሉ ናቸው። አሕዛብ በቤታቸው ይወድቃሉ፣ በንጉሥ ጠላቶች ልብ ውስጥ ይገባሉ። አምላኬ ሆይ ዙፋን ለዘላለም ነው። በትረ መንግስት የጽድቅ በትር ነው። ጽድቅህን ወደደ፣ አመፅንም ጠላ። ስለዚህ ከባልንጀሮቻችን ይልቅ እግዚአብሔር አምላክ የደስታ ዘይትን ቀባ። ከርቤና ሽቶ ዝባድም በልብሶችህ ናቸው።
የንግስት ሴቶች ልጆች የንጉስ ሴቶች ልጆች ለክብር ናቸው። በወርቅ ልብስ ተጎናጽፋ ተሸፋፍና ንግስቲቱ በቀኝ ትቆማለች። ልጄ ሆይ ስሚ እይ፣ ጆሮሽንም አዘንቢ፣ ወገብሽን የአባትሽን ቤት እርሺ። ንጉሥ ውበትሽን ይወድዳልና እርሱ ጌታሽ ነውና። የጤሮስ ሴት ልጆች እጅ መንሻን ይዘው ይሰግዳሉ። የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማልላሉ። ለአሴቡል ንጉሥ ሴት ልጅ ሁሉ ክብሯ ነው። በወርቅ ዘቦ ልብስ የተጎናጸፈችና የተሸፋፈነች ናት። በኋላዋ ደናግሉን ለንጉሥ ይወስዳሉ። ባልንጀሮቿንም ወደ አንተ ያቀርባሉ። በደስታ በሐሴት ይወስዷቸዋል፣ ወደ ንጉሥ እልፍኝ ያስገቧቸዋል። ስለ ቃሉ የቃሉ ንጉሥ ቅዱስ እግዚአብሔር የተመሰገነ ይሁን። አባታችን በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን አቤቱ፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ እግዚአብሔር እናቴ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ለማስተሰርይልን ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።